ትንቢት እየተነገረው የአራቱ መናፍስት የታሰሩበት የኤፍራጥስ ወንዝ እየደረቀ ነው። እጅግ ወሳኝ፣ እጅግ በጣም አስፈላጊ፣ ለመጨረሻው ዘመን መቃረባችንን የሚያሳይ መረጃዎች ነው የምነግራችሁ። በደንብ ትንትና አድርጌ ነው የማስረዳችሁ። በአግባቡ አዳምጣችሁ ህይወታችሁን አስተካክላችሁ በመንፈሳዊ ህይወት ውስጥ በቃ ሰው ሆናችሁ ልክ ልበ አምላክ ዳዊት እንዳለ ልጄ ሆይ ሰው ሁን እንዳለ ሰው ሆናችሁ ከኃጢአት አረመጥ ውስጥ ወጣችሁ እግዚአብሔርን የሚከተል ህዝብ፣ እግዚአብሔርን የሚፈራ፣ እግዚአብሔር ፍቃድን የሚፈጽም ሆናችሁ መገኘት ያስፈልጋችኋል። ስምንተኛው ሺህ ነው አሁን ላይ ያለንበት። ብዙ ነገሮች እየሰማን ነው። መጽሐፍ ቅዱስ ከተናገራቸው የመጨረሻ ዘመኖች ፍጻሜዎች መካከል የመጀመሪያው የኤፍራጥስ ወንዝ እንደሚደርቅ ነው። ለምን ይደርቃል የሚል ሰው አይጠፋም። ለምስራቅ ነገስታት መምጫ ወይንም ቦታው ደርቆ ለምስራቅ ነገስታት መምጫ ወይንም ማለፊያ እንዲሆን ነው። በዮሐንስ ራእይ ምዕራፍ 9 ቁጥር 14 ላይ መልአክ ያለውን ስድስተኛውን መልአክ በታላቁ ወንዝ በኤፍራጥስ ወንዝ የታሰሩትን አራቱን መናፍስት ፍታቸው አለው። አንድ ሰዓት፣ አንድ ወር፣ አንድ ዓመት የሰውን አንድ ሶስተኛ ወይንም ሲሶን ሊገሉ ስልጣን ሰጣቸው ይላል። እንግዲህ አንድ ሶስተኛ ማለት እንደ በራሳችሁ አካባቢ እናንተ ባላችሁበት ቦታ ብቻ ታዩት፣ በዓለም ላይ ያለውን አንድ ሶስተኛ ህዝብ የሚጨርስ ነው። ያስጨርሳሉ ማለት ነው። እነዚህ እርኩሳን መናፍስት የት ነው የታሰሩት? በመልአኩ በስድስተኛው መልአክ። መልአክት አንደኛ፣ ሁለተኛ፣ ሶስተኛ የሚባላል። መልአክ የመጀመሪያው መልአክ ቅዱስ ሚካኤል ነው፣ የመላእክት አለቃ። ስለዚህ ስድስተኛው መልአክ ነው የታዘዘው ይህንን ሊያደርግ። በኤፍራጥስ ምዕራብ እስያ ውስጥ ነው የሚገኘው። ኤፍራጥስ ምዕራብ እስያ ውስጥ ይገኛል። የጥንት ባቢሎን ህዝቦች የሆኑት ማለት ነው። የባቢሎን የስልጣኔ ነገር የተጀመረው በዚህ በኤፍራጥስ ነው። እንግዲህ የጥንት ስልጣኔዎችን ስናይ ለምሳሌ ኢትዮጵያ በአባይ ነው፣ ሌሎቹም በውሃ ላይ ነው። በግብፅ በአባይ ላይ የተመሰረተ ስልጣኔ ነው ያላት። ፒራሚዶቹ ያሉት አባይ አጠገብ ነው፣ ከውሃ ጋር የተያዘ ነው። ስለዚህ ባቢሎንም የባቢሎን ህዝቦች ስልጣኔ የተመሰረቱበት፣ ባቢሎን በጣም ገናና የነበሩ ህዝቦች ናቸው። መጨረሻ ላይ በሰሯት እግዚአብሔር ጋር እንደርሳለን ብለው በሰሩት መሰረት የዓለምን ቋንቋ እንዲደበላለቅም ጭምር ምክንያት የሆኑ ህዝቦች ናቸው። ስለዚህ የሚገኘው በጣም ከፍተኛ ስልጣኔ የነበረበት ቦታ ነው። በጣም ማወቅ ያስፈልጋል። ይሄ ከቱርክ ይመነጫል ራሱ ኤፍራጥስ። የገነት ቦታዎችን የሚያጠጣ ከአባይ ቀጥሎ የተጠቀሰ እሱ ነው። ስለዚህ ከቱርክ ይመነጫል እስከ ኢራቅ ይደርሳል ማለት ነው። አሁን እነዚህ ሀገሮች በጣም ጭንቀት ውስጥ ገብተዋል። የአሳ ምርት ነበራቸው፣ እንደገና ደግሞ ውሃ የሚጠጣ ውሃ ማለት ነው ከዚህ ነበር የሚያገኙት። አሁን ላይ ግን ማግኘት መንገዱን አታውታል። የማግኛ ቦታ ይህንን የሚያገኙበትን ነገር ስላጡ በጣም ከፍተኛ ስጋት ውስጥ ገብተዋል ማለት ነው እነዚህ ሀገራት። ሌላው በዚህ በጦርነት ምክንያት ነው የደረቀው የሚለው ሰዎች አሉ። አሁን እንግዲህ የት እስከ የት እንደሚደርስ ጉዳቱን እያየ ነው ነው ጦርነት ደግሞ የሚያመጣቸው የኬሚካል ነገሮች እንዲደርቅ አድርገውታል። ያም ሆነ ይህ እዛ አካባቢ ያለው በኢራቅ ለምሳሌ ሙቀት 95 ዲግሪ ገብተዋል ማለት ነው ሙቀቱ ራሱ። እና በከፍተኛ ሁኔታ በዚህ በ2000 በሚመጡት 10 እና 15 ዓመታት ውስጥ ሙሉ ለሙሉ ይሄ የኤፍራጥስ ወንዝ ይደርቃል። በሳይንሱ ደረጃ የተቀመጠው 2040ዎች ውስጥ ሙሉ ለሙሉ እንደሚደርቅ ነው። ስለዚህ ምንድን ነው የተፈጠረው? ድምፅም እየተሰማ ነው። ከዛ ከታሰሩት መናፍስት የታሰሩበት ሰንሰለትም ሲጮ ይሰማል። እንደገና ደግሞ የራሳቸው የሚያስፈራ ድምፆችም ይሰማሉ።
ስለዚህ እነዚህ ነገሮች ምንን ያመለክታሉ ከተባለ እነዚህ መናፍስት እነማን ናቸው መጀመሪያ ሚላውቾን እናግራቸዋለሁ ከዛ በፊት ግን በጠቅላላ ዕውቀት ያስፈልጋልና በጠቅላላ ስለ መላእክት ዓለም ልንገራችሁ በመላእክት ዘንድ እንግዲህ በዓለም ዘንድ ውጊያ በመላእክት ዓለም ዘንድ ውጊያ ነበር በጠላታችን በዳቢሎስና እንዲሁም በመላእክት በቅዱሳን መላእክት በርኩሳንና በእግዚአብሔርን በካዱ መላእክቶችና እንዲሁም በቅዱሳን መላእክቶች ዘንድ ማለት በዓለም መላእክት ውጊያ ነበር በራማ በኢዮር በኤረር የቅዱስ ሚካኤል ነገዶች ከሳጥናኤል ነገዶች ጋር ተዋግተዋል ይሄ እውነት ነው እስቲ በኢዮር ስንት ቦታ አለ ማን ማን ያዛል የሚለውን በኢዮር አራት ክፍል አለው ኢዮር አጋዝት ሳጥናኤል ኪሩብ በፊት ማለት ነው ሳጥናኤል አሁን አይደለም በደንብ ውጊያ የተካሄደበትን ቦታ ነው ነግራችሁ በኢዮር አጋዝት የሚባል ሳጥናኤል የሚመረው ኪሩብ በኬር የሚባል የሚመረው ስራኤል የሚባል የሚመረው መልአክ ሃያላት ቅዱስ ሚካኤል የሚመረው በራማ ደግሞ 3 ክፍል አለ አርባብ ቅዱስ ገብርኤል መናብርት ሩፋኤል ስልጣናት ስራኤል እንግዲህ ክፍሎቹንም ያወቃችሁ ነው ያላችሁት ኤረር 3 ክፍል አለው ሊቃናት ሳዳክያል መኳንንት ሳላተ ኤል መላእክት አናታ ኤል እነዚህ ናቸው እንግዲህ እነዚህ መናብርቶች እዚህ ላይ ያሉት ቅዱሳን መላእክቶች ከሳጥናኤል ጋር ነው ውጊያው ያለው በዚህ ውጊያ ቅዱስ ሚካኤል አሸንፎት ጠላት ዳቢሎስ ወደ ምድር እንደተጣለ ግማሹ ወደ ምድር ተጥሏል እንግዲህ ወርታች ማለት ነው ወደ ምድር በጣም የተጠራጠረው እንዴት ነው አው አወዳደቃቸው እንዴት ነው ሚለውን ልንገራችሁ ይሄ በጣም ጥልቅ የሆነ መንፈሳዊ ዕውቀት ነው ወደ ጥልቁ የተጣሉት በጥልቁ በጣም በቃ መጀመሪያ የነበሩት ነሳጥናኤል ሌሎች ወደ ጥልቁ ነው የተጣሉት ያየራ የጋንንቶችም ይሆናሉ የተጠራጠው የፈዘዙ አሉ ወይ ካንዶ ያሉ ሆኑ ማለት ነው የፈዘሱት ምድር ላይ ሆኗል ስለዚህ ይህን ማወቅ ያስፈልጋል ሌላው በኖ ዘመን እንግዲህ በጣም በኖ ዘመን የንፍር ውሃ ከላይ ያለው ውሃ የሚታየው ከሰማይ ያለው ወደ ታች መጥቶ ከታች ያለውም ደግሞ እሳት ሆኖ መሀል ላይ ያለውን ፍጥረት አጥፍቷል ይህ ፍጥረት እንዲጠፋ ያደረገው ምንድን ነው ካላችሁ ዝሙቱ ኃጢአቱ ምንዝርናው እርኩሰት ነው በዚህ በኃጢአት ውስጥ ከመሆናችን ከመሆኑ የተነሳ የአዳም ትውልድ ይሄ ቅጣት ወርዶበት ነበር ኖህ ዘመን የነበሩት እጅግ አስፈላጊና ሚስጥር መረጃ ነው ምናግራችሁ ኖህ ልክ ይሄ ዘመን አልፎት ያንን የእሳት ወጀብ አልፎት ልክ ሲወጣ ምን አየ ይለናል እርኩሳን መናፍስትን አያቸው ያስፈራሉ ያስደነግጣሉ ስለሚያስፈሩ ስለሚያስደነግጡ ኖክ ከመርከቡ ሲወጣ እንግዲህ እነዚህን እርኩሳን መናፍስት ተመለከታቸው ምንድናቸው እነዚህ እርኩሳን መናፍስት እንግዲህ አይቷቸው ኖ ጻድቅ ነው አይቷቸው ኖ ፈራ እዚህ ጋር ለጠቁማችሁ ምን ይችላል እንዴ ሚልቃል አለ አዛዚኤል የሚባል የዚህ የርኩሳን መናፍስት መሪ ነበር ስለዚህ ይሄ በዶዳኤል ላይ በሩፋኤል ታስሯል ሻፎ ድንጋይ ክደንበት ይለዋል እግዚአብሔር እንግዲህ እና ታስሯል ኖ ከመርከብ ሲወጣ ነው ኖር ከመርከብ ሲወጣ እንግዲህ ማንንም የለም ምድር ላይ ሁሉም ጠፍቷል ግን እነዚህ እርኩሳን መናፍስት አያቸውና በጣም ፈራ በዚህም
በኤፍራት አስተሰሩ እነዚህ ርኩሳን መናፍስ እንግዲህ ለምን ታሰሩ ለምትሉት የምስራቅ የሚመጡ ነገስታት ማናቸው እነዚህ በምስራቅ የሚመጡት ነገስታት በብሔረ ብፁዓን የሚገኙት ናቸው እንግዲህ አስሩ የእስራኤል ነገዶች ናቸው እንግዲህ አስሩ የእስራኤል ነገዶች ተገዘው በግዞት ነበሩ ከዛ በኋላ ግን ሊገኙ አልቻሉ ታሪክም ይሄንን የሉ ሚስትሪ ሆኖ ወይንም በጣም ሚስጥራዊ የሆነ ነገር ነው ግን የኛ አባቶች ግን እንደዚህ ይገልጡታል ማለት ነው በመስራቅ ለሚመጡ ነገስታት የተባሉ ለነዚህ በብሔረ ብፁዓን ለሚገኙት አስሩ ነገር አንዋናራቸው እንዴት ነው ብትሉ 1000 አመት ይኖራሉ 3 ልጆች ይወልዳሉ 2 ሴት 1 ወንድ እንደዚህ ይወልዱት ስለዚህ እንደ ሰው ናቸው ሰው ናቸው በዛም እንደ ሰው ይኖራሉ በቅድስና ይኖራሉ ጾም በሆነ ጊዜ ያብይ ጾም ጾማት በሆነስ ጊዜ እስከ 1 ሰዓት ይጾማሉ ምድራቸው እህል ምግብ አይሰጣቸውም ማለት ነው ከዛ በኋላ ነው ምግባቸውን ማግኘት የሚችሉት በዚህ መንገድ ነው አናኗራቸው እንግዲህ በጣም ሰፊ ነገር ነው እየነገርኳቸው ያላችሁ በጣም ሚስጥራዊ ነው በዚህ በኤፍራጥስ ወንዝ የታሰሩት እርኩሳን መናፍስት ከዛ የሚወጡት ውሃው ሲደርቅ ይወጣሉ ማንንም ያገዳቸው የለም ውሃው ሲደርቅ መውጣታቸው አይቀርም በጣም ሸለቆዎች ይታያሉ ምክንያቱም ያ አከባቢ እግዚአብሔርን የሚደፋፈሩ የነበሩ የባቢሎን ህዝቦች መኖሪያ ነው ስለዚህ በጣም ጥልቅ ዋሻዎች በጣም ምስጥራዊ የሆኑ እስር ቤቶች ምናምን ያሉበት ቦታ ነው በጣም የሚገርማችሁ ቦታ ነው ያ ቦታ ማለት ነው የኤፍራጥስ ወንዝ ያለበት ቦታ እና ያ ውሃ ሲደርቅ እዛ ውስጥ የሚወጡት መናፍስት ምንድነው የሚያደርጉት ነው አሁን መናግራችሁ አሁን እንግዲህ እየሰማችሁ ነው ጦርነቶች የጦርነት ድምጾች የጦርነት መሳሪያዎች በአለም ደረጃ በእናንተ ሀገር ብቻ ወይንም በኢትዮጵያ ብቻ እንደታዩ ታደረገ ባላችሁበት ሀገር ደረጃ አሜሪካን ያላችሁ እንግሊዝ ያላችሁ በዛ ደረጃ ብቻ በአለም ደረጃ ነው የምታዩት ጦርነት እየመጣ ነው ያለው በጣም ከፍተኛው የሶስተኛው የዓለም ጦርነት በግልጽ እየመጣ ነው ይሄንን ጦርነት ነው እነዚህ ሰው እነዚህ መናፍስት ናቸው አካል የላቸውም የታሰሩት በመንደነው በመልአክ ነው እንግዲህ በጣም እግዚአብሔር ይመስገን በመልአክ ታስሯል ግን በዚህ በዮሐንስ ራእይ መጽሐፍ ቅዱስን ማንበብ ትችላላችሁ ምዕራፍ 9 ቁጥር 14 ላይ አዎ ሲሶን ያጠፋሉ በዚህ ላይ ተጠቅሷል ስለዚህ እባካችሁ ብረም ባስተውሉና ይነን አዳምጡኝ በማስተዋል የሆነ እንዳታልፉት ሰብስክራይብ ማድረግ ሼር ማድረግ አትስቱ ይበለጠ ብዙ መረጃዎችን ስለምሰጣችሁ ማለት ነው እግዚአብሔር በፈቀደ ድንግል ማርያም በወደደች እኔ ወንድሞቼና አቶቼ የአርማጌዶን ጦርነት በግልጽ እየመጣ ነው በኒኩሌር የሚዋጉበት ይሄንን ጦርነት በመቀስቀስ ነው እነዚህ መናፍስቶች ጦርነት እንዲነሳና በአለም ላይ ከባድ ልቂት አንድ ሶስተኛ ማለት ቀላል አይደለም በጣም ብዙ ህዝብ በአለም ላይ እንዲያልቅ ሊያደርጉ ነው የሚነሱት እነዚህ መናፍስት ስለዚህ ማስተዋል ያስፈልጋል አረማምንን ህይወትን ከእግዚአብሔር ጋር ማደርግ ያስፈልጋል በጣም አስፈሪው ጊዜ አስጨናቂው ጊዜ ነው ስለዚህ በዚህ በቻይና አሁን ያለችው ሩሲያ ሌሎችም በሌላ በኩል ወገን ሆነው ሌሎቹ በሌላኛው ወገን አሜሪካን እንግሊዝ አውሮፓ ህብረት እንደዚህ ለብቻ ሆኖ ዓለም ላይ ደም ሊያፋሰሱ እነዚህ እየተነሱ ነው እነዚህ መናፍስት ወጡ ማለት ጊዜው እንደመጣና ያ ጦርነት ቅርብ ባይናችን ልናየው እንደምንችል እወቁት ስለዚህ አኗኗራችንን ማስተካከል ያስፈልጋል መንፈሳዊ አቅማችንን ማሳደግ ያስፈልጋል በአለም የምትደገፉ በአለም ፍልስፍና የምትደገፉ የኢትዮጵያን ጥበብ የኢትዮጵያን ልዕለ ሀያልነት የምትጠራጠሩ ካላችሁ ቆም ብላችሁ አስቡ የዓለም ስልጣኔ ይንኮታኮታል በኤፍራጥስ ወንዝ ውስጥ ያሉ ርኩሳን መናፍስት ወጡ ነው ሚለን መጽሐፍ ቅዱስ ይወጡ ነው ምክንያቱም ውሃው ከደረቀ ሙሉ ለሙሉ ይወጣሉ ድምጻቸው እየተሰማ ነው። እኔ አሁን እዚህ ጋር ድምጻቸውን ያላመጣውላችሁ
የነሱን ድምጽ ማሰማ ሰላም አልፈልግም ምንም ስለማይሰራልን ማለት ስለዚህ ወንድሞች እና እህቶች ሌላም ነገር እየተመከረ ነው ያለው እዚህ ጋር የፍራጥስ ወንዝ ቢሆንም ይሹ አሁን ያነሳውላችሁ እዚህ ላይ እንደ ቲፕ የምጨምርላችሁ ወይንም እንደ ተጨማሪ ነገር የምጨምርላችሁ ምንድነው ምድርን እንከፍታለን የሚሉ ኃይሎች ይጨልማ ዓለም ኃይሎች አሉ። ስለዓለም ህዝብ መጥፋት ጉዳያቸው አይደለም። የዳቢሎስ ልጆች የእፉኝት ልጆች የሚላቸው መጥምቀ መለኮት ቅዱስ ዮሐንስ እነዚህ አሉ በዓለም ላይ ምስጢራዊ ማህበረሰብ የሚባል በዛሬ በግልጥ እየወጣ ነው። ሩቅ እንዳታስቡ የሚያስቡት እያንዳንዱ ነገር ኢትዮጵያ ውስጥ ገብቷል። አዎ መጠበቅ ነፍስን መታደግ የእናንተ ድርሻ መጸለይ መንፈሳዊ መሆን ዓለማዊ መንፈሳዊ የሚባል የሆነ የሁለት አይነት ዓለም ሰው እንዳታረጉ ራሳችሁን ኦርቶዶክሳውያን ያላችሁ መኖር መንፈሳዊ መሆን ግዴታ ነው የውዴታ ግዴታ ነው ለብቻ የሚባል ነገር የለም ስለዚህ ወይ ዓለምን መምረጥ ነው ወይ እግዚአብሔርን መምረጥ ነው ሁለት ቦታ መቆም አይቻልም ስለዚህ ነፍሳችሁን በነሳ ማጠብ ለእግዚአብሔር መቅረብ ወነተኛ ክርስቲያን ሆኖ መገኘት ኦርቶዶክስ ነኝ ብቻ ስለማያደን ማለት ነው እምነትንም አጥብቆ መገኘት በተግባር መግለጽ መኖር ያስፈልጋል የሚጨርሻው ዘመን ላይ ነን ወንድም ንቃ አስተውል ዘመናን ቃኘው እህቴም ንቂ አመሰግናለሁ ስላዳመጣችሁ በጣም እንደሚጠቅማችሁና ብዙ ወቀት እንደምታገኙበት አምናለሁ እግዚአብሔር ያክብርልኝ